<applause> بسم الله الرحمن الرحيم الحمد لله رب العالمين والصلاه والسلام على رسول الله صلى الله عليه وسلم الله تعالى من الى الله تبارك وتعالى توبه نزل توبتي مي ادركت كون جلت من يودا لنا تعالى. هم متطهر وجن. الله تعالى نزهم متطهيرون طهارا يمت أبقوتن طهارا يمت أدركوتن الله يودا لنا الله تعالى رسول الله محمد عليه الصلاة والسلام من الله الطهور شطر الإيمان طهارا مت أبق طهارا ما هو يا إيمان دم شنا سبحان الله سلزي طهارا مالت من مالتنا طهارا مالت كتلك مج نجرم هنا ከሁለት ሀደሶች ከሁለት መጭ ነገራቶች ንጹህ መሆን ነው ሁለት መጭ ነገሮች ሲባሉ አንደኛው ሀደሱ ልአስር ወሀደሱ አክበር ትንሽ መጭ ነገር የሚባለ ውድኡን ግዴታ የሚያደርግ ነገር ትልቅ መጭ ነገር የሚባል ደግሞ ምንድን ነው ትጥበትን ግዴታ የሚያደርግ ከዛ ንጹህ መሆን እንደዚሁም ከልብሳችንም ሆነ ከነጃሳ ነገራቶች ንጹህ መሆን ባህራ ይባላል ማለት ነው ስለዚህ ባህራ ሸርጦች አሉት ቅድመ ሁኔታዎች አሉት ባህራችን ትክክል ሊሆንልን ዘንድ እነሱም አምስተናቸው አንደኛ አልእስላሙ ሙስሊም መሆን አለበት አንድ ሰው ትክል ትክክል ሊሆንልን ዘንድ ሙስሊም መሆን አለበት አንድ ካፊር ውድኡ ላደርግብል ትክክል አይሆነ ውድ አደረገ አንልም መታጠብም እንደዚሁ አዴ የሆነ ትጥበት ነው የሚሆንበት እንጂ ትክክለኛ ትጥበትን አይታጠብም ማለት ነው ለ በኋላ ሸርጥ የሆነው በእስልምና መሆን ግዴታ ነው ማለት ነው ሁለተኛው አተሚዞ የለየ ደረጃ መድረስ አለበት የለየ ደረጃ መድረስ አለበት ሲባል አንድ ህፃን ልጅ ከሚያናገረው ሰው ንግግርን ተረድቶ የሚመልስበት ደረጃ ከደረሰ እንደዚህም ምን ያሏለው ምግብን ራሱን ችሎ የሚበላ ከሆነ ይህ ሙመይዝነት ደረጃ ደረሰ ይባላል አደተን በተለምዶ ስድስት ዓመት ሰባት ዓመት ልጆች መለየት ደረጃ ይደርሳሉ ማለት ነው እነዛ ልጆች ውድኡላ ድርግ ቢሉ ትክክል ይሆንላቸዋል ማለት ነው ባህራቸው ትክክል ይሆናል ማለት ነው ሶስተኛው ዓደም ልማንዒ ምን ውሱል ልማእ ለ ከልካይ ነገር መኖር የለበትም ወደምንታጠብበት ክፍል ዋሃ ሂዶ እንዳይደርስ የሚከለክለው ነገር መኖር የለበትም ውሃ ወደ ቆዳችን እንዳይገባ እንዲደርስ የሚከለክለው ነገር ካለ ያንን ነገር ማስወገድ አለብን ለምሳሌ ሞራን ይመስል ሞራ እጃችንን ለምሳሌ ቢነካ ያንን ነገር ማስወገድ አለብን ውሃ ከላይ ነው የሚፈሰው እንጂ ወደ ጀሰዳችን ወደ ኮዳችን ስለማይገባ ውሃን ስለሚከለክለው ያንን ከልካይ ነገር ማስወገድ አለብን እንደዚሁም አብዛኛዎቻችን ደግሞ ሴቶች ላይ የሚከሰተው ጥፍር ቀለም የምትቀበሉ ሰዎች ካላቸው ያንን ጥፍር ቀለም ማስወገድ ግዴታ አለብን አስለን ይህ የካፊሮች አዳ ነው መጠቀምም አንችልም ሐራም ነው ስለዚህ ያንን ነገር የኛ ውበታችን የኛ ውበት መገለጫችን እስልምና ባመጣልን መንገድ ነው እንጂ መሆን ያለበት ሶላት ሳይኖረኝ ልቀባ ከዛ ሶላት ከሌለኝ ሶላት ካለኝ አስወግደዋለሁ የሚባል ነገር የለም አሱ ለም መጠቀሙ አንችልም ማስወገድ አለብን ማለት ነው አላሁ ተላ የሰጠን ጥፍር ይበቀናል እሱ ብቻ ለእኛ ውበታችን ነው ያንን ሐራም ነገር እኛ ዚያዳን ስንጨምር ከአላሁ ተላ ዘንድ መዓሲ መስራት ወንጀል መስራት ትልቅ የሆነ ነው መቼ እንደምንቶብት መቼ ተውበት አድርገን ወደ አራ እንደምንሄድ አናቅም ተውበሳ ተውበት ወደ አራ ልንሄድ ሰላም ማለት ነው ስለዚህ ተከልከሉ ያለን ነገር እንከለከል ይገባል ሁላችንም አራተኛው በራሱ ጸባይ መብሰስ አለበት ለምሳሌ በአፈር ታይሙን በምናደርግበት ሰዓት እጃችንን አስነክተን አፈሩን ማበስ ነው ነገር ግን በውሃ ውድኡ በምናደርግበት ሰዓት ምንድን ነው የምናደርገው ውሃውን ቃል አድርገን እጃችንን እያደረግን ልናበስ ትክክል አይሆንልንም ማለት ነው ኢነማ ውሃ በተለምዶ የመፍሰስ ጸባይ ሰላለው ሰውነታችን ላይ መፍሰስ አለበት ውሃው ማለት ነው እጃችንን ለማዳረስ ብንጠቀምበት ችግር የለውም ነገር ግን በማበስ ላይ ከሆነ ግን ትክክል አይሆንልንም ማለት ነው አምስተኛው ውሃው ሂርን ሁኖ ለራሱ ጣሂር ሁኖ ሌላን የሚያባህራ መሆን አለበት ማለት ነው ያኔ ለምሳሌ መጠጥ ነገራቶች ለራሳቸው ጣህራ ናቸው ሌላን ነገር ማጣሃራት አይችልም ጣሃራ ናቸው ብለን ውድኦል ናደርግባቸው ትክክል አይሆንልንም ማለት ነው እነማ ለራሱ ሃራ ሁኖ ሌላን የሚያህራ መሆን አለበት ማለት ነው በዛ በውሃ ነው ንጹ ያኔ ህራችን ትክክል የሚሆንልን ማለት ነው الله بسم الله وتتقام يا دركان والسلام عليكم ورحمه الله وبركاته <applause>